በጣም ስለሚያምኑኝ መታመን በጣም ከባድ ነገር ነው። በጣም ስለምታምኑኝ አምናችሁ ገንዘብ ስለምትልኩልኝ በጣም ነው የማመሰግነው። ካሜራ ላይ ጭቅጭቅ በጣም ደስ ይላል። ሰላም ሰላም፣ እንዴት ናችሁ? ውድ የፍሬዳጊ ፋሚሊ ቤተሰቦች እንኳን አደረሳችሁ ለኪዳነ ምሕረት። ዛሬ ኪዳነ ምሕረት ነች። እንግዲህ ስለ ኪዳነ ምሕረት እላለሁ፣ ስለ ኪዳነ ምሕረት ጸበል ጸልቅበት እያልኩኝ ነው። እንግዲህ ያው ባለፈው በነገርኳችሁ መሰረት ገንዘብ ልካችሁልኝ ይህንን የመሰለ ምግብ አዘጋጅተናል። አሁን ደግሞ እንግዲህ አብረን ሆነን ነዳያን እንመግባለን። አብረን ይሁን እሺ። ያው የእኔ ቤተሰቦች አያሳፍሩኝም ሁሌ። ይኸው እንደዚህ አድርገው በላኩልኝ ገንዘብ ይህንን አምጥተን እንዲሁም በትጂ በኩልም የመጣውን አድርገን አንድ ላይ በቃ ዛሬ ኪዳነ ምሕረት እያስመሰለው ነው። ዛሬ ከቤታችን ወጣ ብለን ጎዳና ላይ ኪዳነ ምሕረት ጾም ልታስፈቱ ነው። ጾም ልታስፈቱ ነው። ጾም መፍታት የማይችሉት እህቶች ወንድሞች አሉ፣ በተለያየ ስራ ላይ የሚሉ ስለዚህ እነሱ ማን አላቸው እኛ ምንያቸው እንዲሁ ደግሞ ዳጊ መፍሪ ሰዎች አላሳፈሩንም። አስተን ነበርኛ እነሱ ደግሞ ነው ጾም እያስፈሩልና እግዚአብሔር ይመስገን። አሁን እንግዲህ ምን እናደርግ ወገባችን አሰር አሰር እናደርገውና እንደዚህ ዛሬ ምች መጥቼ ስምንት አገልግል ነው ስምንት አገልግል ስራ እንግዲህ ተበቅ ካሜራ ላይ ጭቅጭቅ በጣም ደስ ይላል። ማለት ሸዋሸ አረግ ሰርቸሸው እንዴ? አረ እኔ ጅንም አንዳቅቱ እዚህ ውስጥ ቢያንስ ድኛለሁ። ሼፉ ሸዋሸ ሰራ እንዳይባል ለማንኛውም ሰባት ነው። ሰባት አገልግል እኮ በነገራችን ላይ ማለት ፍርዬ 700 ሰው ነው ዛሬ የምናበላ ማለት ነው። 700 ሰው እናበላለን። መቼም ሰባት አገልግል ለማገል ለመስራት ወገብሽ በእነሱ ብቻ ጠበቅ የሚበቃ አይመስለኝም። ጠበቅ አሁን ወደ ፕሮግራማችን እንሂድ። እንግዲህ በጣም እንደምትደሰቱበት ተስፋ አደርጋለሁ። እንግዲህ ገንዘብ የላካችሁልን ሰዎች በጣም በጣም ከልብ ነው የምናመሰግነው። ኪዳነ ምሕረት ትስጥልኝ፣ ኪዳነ ምሕረት ቤታችሁ ትግባ ነው የምለው። አሁን እንዲሁም መናገር ፈልጋለሁ። በፍሬና በዳጊ ፕሮግራም ላይ አይተሽ የሚካኤል ሽንቁሩ ሚካኤል አብይ ብላኝ ነበረ። እንደማልችል እዛ ስነግራት በፈለግሽበት ቦታ ነዲያን አብይ ብላኝ፣ ያው ላበላ ይዤ ቀርቤያለሁ። እንዲሁም ደግሞ ገነት ከጀርመን ሀገር ሚዲያ ላይ ቀይሽን ጀምሮ የምታዥ በእምነት በተለያዩ ትልክኛለሽ። ዛሬ ስለ ኪዳነ ምሕረት ብዬ አስወጣልሻለሁ። አመሰግናለሁ። እኛም ሁላችሁም እናመሰግናለን። ዛሬ ኪዳነ ምሕረት ነች። በድጋሚ እንኳን አደረሳችሁ። ኑ የኪዳነ ምሕረትን ጸዲቅ ቅመሱልን። ዛሬ ሁሉት የሚያደርገው መንገድ ላይ መንገድ ላይ ሳራችንን ጎዝ። ምክንያቱም እስቲ እኛ ቤታችን ወረ ጾም መፍታት እንችላለን። ውጭ ላይ ያሉ ሰዎች ደግሞ ማንም ያያቸው አቅም የላቸው ሳይፈቱ ሊውሉ ይችላሉ፣ ሊፈቱም ይችላሉ። እነሱን እንጎን ይለናል። ጾም አስዛላችሁ ነበረ፣ ደግሞ ዛሬ ጾም ማስፈቻ ደግሞ አላሳፈራችሁንም። የፍሬና ዳጊ ቤተሰቦች ከልብ ነው የምናመሰግነው። ኪዳነ ምሕረት ይስጥልን። አሁን ደግሞ አዲስ ዓመት ነው። በዚህ ላይ አንድ ነገር ላስተላለፍ። አሁን ደግሞ እንግዲህ መጪው አዲስ ዓመት ነው። አዲስ ዓመት ደግሞ በየቤታቸው ሆነው እንደዚህ በዓል መስሏቸው የማይውሉ ውጭ ላይ የሚውሉ በጣም ብዙ ወገኖቻችን አሉና አሁንም ደግሞ ለአዲስ ዓመት እንግዲህ በምትፈልግ መልኩ
በገንዘብ ሊሆን ይችላል እንደዚህ በአገልግሎት ሊሆን ይችላል እንዲሁም ደግሞ ቲጂ እንደሚታወቀው ለፋሲካ ዶሮ ወጥ አቅርባ ነበር አሁንም እንደዚህ እንደባለፈው ዶሮ ወጥ እየወሰድሽ ቤት ለቤት ስጭልን መንገድ ላይ ላለም ስጭልን የምትሉ ከሆነ በምትፈልጉት መልኩ ለአገልግሎት አሁንም በድጋሚ ቃል እገባለሁ ያልኩኝ ነው Get the wine, don't you?
ግርሚ ከቤታችን በረከታችን ለማስ ቆራደስ አይናችን ነሽ ማርያም አንቺን አይን ኩብል ተማይዶ ልጆችን ወድሻለን ግርሚ ከቤታችን በረከታችን ለማስ ቆራደስ ለማስ ዘወኛ አንዳቻታ ብሎ ሙሉ ሰው ነኝ የለኝም ጉድሎ በከፍታ ብኖር በዝቅታ ደስተኛ ነኝ ሙርጊዜ በጌታ ያልልኳኔ ዝማሬ ሙሉ ነው በማንነት ላይ ያልልኳኔ ወደቀናንሱ
አመት በሰላም በጤና በደስታ ያድርሳችሁ ያድርሰን። አሜን። አሜን። ለአድዞን ደሞ በሰላም ያድርሰን። አሜን። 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 ቅዱስ ገብርኤል ይስጥልኝ። አሜን። አሜን በሩ። አሜን። በረ በረ በጣም ፈታ ያለ ነው። እሺ። አሜን። እግዚአብሔር ይስጥ። አሜን። ተመስገን። ፎቅ ፎቅ ሲራ። አሜን። ጤና ይስጥልኝ። አሜን። በል ይመቻችሁ። እኔ ምረቀው ለማንኛውም እናመሰግናለን። ይመቻችሁ። አሜን። አሜን። ሀገራቸው ገብተው ደግሞ አሜን የሚቀመጡ የሚያበሉ የሚያጠጡ አሜን። እድሜና ጤና ይስጣል። አሜን። መር አሜን። ወንዴ አሜን። ጸጋና እድሜ ይስጣችሁ። አሜን። ቤታችሁ በበረከት ይሞላ። አሜን። እግዚአብሔር ይስጥልን። እናመሰግናለን። ወረተኛ አመሰግናለሁ። እግዚአብሔር ይስጥልን። አሜን። አመት አመቱ ያድርስልን። አሜን። የወጡትን ወደ ሀገራቸው በሰላም ያግባ። አሜን። ኢትዮጵያ በሰላም ጦርነቱን ያፍርድልን። አሜን። ቸሩ መድኃኒዓለም እንደሰጣችሁ ለእናንተ እግዚአብሔር ይስጣችሁ። እግዚአብሔር ይስጥልን። እናመሰግናለን። አሜን። መልካም ጊዜ። እሺ፣ እናመሰግናለን። ኑሩልን። አሜን። እንግዲህ ይሄን ይመስል ነበረ ፕሮግራማችን። እንዳያችሁት ነው፣ እንደተደሰታችሁበት ተስፋ እናደርጋለን። እንግዲህ ክፉ ሁሉ መድኃኒዓለም ይውሰድ። ዛሬ ኪዳነ ምህረት ነች። በኪዳነ ምህረት ቀን ደስ የሚል ጊዜ አሳልፈናል። ለብዙ ሰዎች ለመድረስ ሞክረናል። በጣም አትሊስት ቁርሳቸውን ችለናል። እንግዲህ ሌላውን ደግሞ እግዚአብሔር ያውቃል። እኔ አሁን ማሳሰቢያ የሚሰጠው ለአዲስ አመትም ደግሞ ዝም እንዳንል እንደዚሁ የምትችሉትን ነገር አድርጉ። እኔ ለመታዘዝ ዝግጁ ነኝ። እሱም አላሳፈሩንም። እኛም በበቂ ሰው አብልተናል። ለአዲስ አመት አትርሱን እንድናበላቸው በአውደ አመት ጠዋት እንደዚሁ ልክ እንደዛሬው ጾም እንድናስፈታቸው አዲስ አመት አዲስ አመት አዲስ አመት እንዲልላቸው እንድናረግ እጃችሁን ዘርጉልን። የተለመደ ነው። እኛም ደግሞ ሰርተን በምትወዱት ቦታ እናቀርባለን። እናመሰግናለን። በምትፈልጉት መልኩ እናንተ ዛሬ በጣም የደከመን ዛሬ በእውነት በጣም ነው በጣም ነው የደከመን። እንግዲህ ሰባት አገልግል ያበላ ነው ሰባት አገልግል ቀላል አይደለም። እናንተም በጣም ረድታችሁናል። በጣም ነው የምናመሰግነው። እግዚአብሔር ይስጥልን። በጣም ብዙ ሰው ተባብሮናል። እኔና ቲጂ ወይም ቶንዴ ብንሆን አንቺ ነው ነበር። በጣም ብዙ ሰው ተባብሮናል። አንቺ በጣም ይስጥልን። እግዚአብሔር ያክብርልን። ተለመደው ሁሉ ችግር መስራት ሰው ውጭ ላይ ያለው ሰው ስራ ስለሌለው በጣም ምግብ ይፈልጋል። በጣም በጣም ማለት ያለው ነገር በጣም ችግር ነው። በነገራችሁ ላይ ይሄ ቪዲዮ እናንተ ጋር ሲደርስ ሙሉ በሙሉ ያለው ነገር አይደርሳችሁም። በጣም ተቀልጣጥፋ ነው። ገጽታችንን እንዲያበላሽ ስለማልፈልግ ሙሉ በሙሉ አለቀው እና መለቃት በጣም እንትን ተብላ ነው እና እንጂ በጣም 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 የሚያሳዝን በጣም አሳሳቢ ነው። ሁላችንም በምንችለው መቼም የምንልከው ብር አቃለውኝ በጣም ተለፍቶ በጣም ተሰርቶ ነው። ግን ለእኛ አንድ ሻይ አንድ ማኪያቶ የምንጠጣበት እዚህ ቢመጣ ለእነሱ በጣም ብዙ ለውጥ አለው እና አንድ ሰው መመገብ ከቻለ ትልቅ ነገር ነው። ስትልኩ ትንሽ ነው አትበሉ። በጣም ብዙ ሰዎች ትሉኛ አላችሁ፣ ትደውሉልኝና ትንሽ ብር ነች ምልክልሽ የምትሉኝ ሰዎች አላችሁ። አይደለም፣ በጣም ብዙ ብር ነው። ግን እዚህ ጋር መጥተው ብዙ ነገር ነው የሚሸፍኑልን። ስለዚህ የቻላችሁትን ትንሽ ነው ሳትሉ ላኩልን። ትንሽ አይደለም ከብዙ ሰው ትንንሽ ነገር ከብዙ ሰው ማግኘት በጣም ብዙ ስለሆነ ማለት ነው። ስለዚህ እባካችሁ በተቻላችሁ መጠን ያላችሁን ነገር ለቤተሰብ ስትልቁ፣ መቼም ውጭ ሀገር ያላችሁ ሰዎች ለቤተሰብ እንልካለን። ለቤተሰብ ስንልክ እነዚህንም ውጭ ያሉትን ሰዎች እናስባቸው እና ለቤተሰብ ከምንልከው 1000 ብር ላይ ትንሽዬ ነገር 20 ብር እየቆረጥን ወደ እነሱ እናድርግ ነው ምለው። የግድ ለእኔ ብቻ መሆን የለበትም መላክ ያለበት፣ ለግድ ለቲጂ ብቻ መሆን የለበትም። ለቤተሰብም ስትልኩ ከላው ላይ ለነዳያን ስጡልኝ ማለትን እንልመድ ነው ምለው። መዘከርን ልመድ ማብላትን አንሳ ይድሮ ባህላችን አንሳ ሮ በየመንገድ ላይ የሚጋበዝ ነበረ ብሉልን እየተባለ የበዓል ቀን ልክ እንደዚህ ዋዜማ የሚሆን በበዓል ቀን በየመንገድ ላይ ሰው እየበላን የሚሄደው ይህንም ነገር አንዘጋ። ኢትዮጵያዊነታችን አንርሳ። እኔ በኩል በዛ
ይህንን ነው ልናስተላልፍ የምንወደው። በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው። የፍሬዳጊ ፋሚሊ ቤተሰቦች ሁሌም እንዳስደሰታችሁኝ ነው። ሁሌ በዓል በመጣ በመጣ ነው የምታሰኙኝ። አሁንም ደግሞ ስራችሁ ይበል ያሰኛል። አሁንም በዚሁ ቀጥሉ። በጣም ነው የምወዳቸው፣ ምክንያቱም ስራ በጣም ያሰሩኛል። አንቺ ስራ ስለሚያሰሩ ሰዎቻቸዋል። እኔ ደግሞ በጣም ስለሚታዘዙኝ በጣም ስለሚያምኑኝ፣ መታመን በጣም ከባድ ነገር ነው። በጣም ስለምታምኑኝ አምናችሁ ገንዘብ ስለምትልኩልኝ በጣም ነው የማመሰግነው ስለ ሁሉ ነገር። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ባላችሁበት ሰላማችሁ ይብዛ። እመቤቴ ማርያም ደግሞ ለሀገራችሁ ያብቃችሁና ቆማችሁ ለመዘከር ያብቃችሁ። አሜን፣ አሜን፣ አሜን። እንግዲህ ዛሬ በዓሉን አሳምራችሁልናል። እኔ ግን አልፈሰኩምና ካሜራውን እዚህ እንደዚህ ነው እንደዚህ እንደዚህ ወደቅ ወደቅ ከመውደቅ በፊት ቤት ሄጄ ትንሽ አረፍ ብዬ ደግሞ ልፈስክበት አይሻልም? በቃ እናመሰግናለን ብለሽ ባይ ባይ ባይ። ቻው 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 ቡም